ሰላም እንዴት ናችሁ? ዛሬ በአዲስ ቪዲዮ ተገናኝተናል። በዛሬው ቪዲዮ የምናየው ሶስት አፕሊኬሽኖች ናቸው። እነዚህ አፕሊኬሽኖች ኦንላይን ብርና እንድናገኝ የሚረዱ ናቸው። ወደ አፕሊኬሽኖቹ ከመሄዳችን በፊት ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ የደወል ምልክቱንም ተጫኑት። አዲስ ቪዲዮ ስንለቅ ማሳወቂያ እንዲደርሳችሁ። ቻናል ፔጃችን ላይ ደግሞ እነዚህ አራት ቪዲዮዎች አሉ። እነዚህ እንዳለ የሚያሳዩት ኦንላይን እንዴት ብር መስራት ይቻላል የሚለው ነው። አሁን ወደ ዌብሳይቱ እንሄዳለን። በመጀመሪያ የምናየው ኤርነብል ይባላል። እንደምታዩት ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። የሶስቱንም አፕሊኬሽኖች ዲጂታል ሪዋርድስ ኤንድ ጊፍት ካርድስ ሜድ ኢዚ ይላል። እዚህ ላይ ደግሞ የምንሰራው ኮምፕሊቲንግ ታስክስ፣ ዋቺንግ ቪዲዮስ፣ ቴኪንግ ሰርቪስ፣ እነዚህ ታስኮችን በመጨረስ ቪዲዮዎችን በማየትና ሰርቪዎችን በመሙላት ይከፈለናል ማለት ነው። ወደ ታች ያረግን ስናይ እንደምታዩት ዌብሳይቱ እንደዚህ አይነት ኦፈሮች ነው ያሉት። እንደዚህ አይነት እንደምታዩት አድ ሴንድ ሚዲያ ይላል፣ እዚህ ጋር አድ ጌት ሪዋርድ ይላል። የተለያዩ ናቸው። ወደ ታች ስክሮል ዳውን ስታረጉ እዚህ ጋር እንደምታዩት ኮምፕሊት ኦፈርስ ኤንድ ጌት ሪዋርድ ይላል። we reward our members with instant cash and free gift cards for completing simple tasks ጨርሱ ቪዲዮ ስታዩና ሰርቪዎችን አንሰር ስታረጉ በካሽ እና በጊፍት ካርድ ይሰጣችኋል ማለት ነው። የ5 ደቂቃ 23 ፖይንት አለ፣ በ5 ደቂቃ 58 ፖይንት አለ። እዚህ ጋር እንደምታዩት የ5 ደቂቃ ናቸው። እዚህ ጋር እንደምታዩት በ5 ደቂቃ 202 ፖይንትም አለ ማለት ነው። ወደ ታች ስክሮል ዳውን ስታደርጉ ኢዚ ኢንስታንት ሪዋርድ ይላል። እንደምታዩት የሚከፍሏችሁ እዚህ ጋር እንደምታዩት ፔፓል አለ፣ እዚህ ጋር አማዞን ጊፍት ካርድ አለ፣ እዚህ ጋር ዶሚኖ አለ፣ እዚህ ጋር ዳንኪን ዶናት አለ፣ እዚህ ጋር ኤክስቦክስ አለ፣ እዚህ ጋር ፌስቡክ አለ፣ እንደምታዩት ኤርቢኤንቢ አለ። እዚህ ጋር እንደምታዩት በእነዚህ በጊፍት ካርድ እና በካሽ ይከፍሏችኋል ማለት ነው። ወደ ታች ያርጋችሁ እንደምታዩት ኢንቫይት አርጋችሁ ትከፈላላችሁ። ሪፈራል ሊንክ ተሰጥቷችሁ ልክ በሱ ፍሬንዶቻችሁን ኢንቫይት ታረጉ ፖይንት ተሰጣችኋል ማለት ነው። እና ደግሞ የነሱን 10% earn የሚያደርጉትን ለእናንተ ይሰጣችኋል ማለት ነው። እነሱ $100 ካገኙ እናንተ $10 ታገኛላችሁ ማለት ነው። እዚህ ጋር እንደምታዩት earn free rewards and gift card with earnable ይላል። join me today with ብሎ እንደምታዩት ይሄ የሷ ምንድነው ሪፈራል ሊንኳ ነው ማለት ነው። ይሄ ደግሞ እነዚህ ነው። እዚህ ጋር እንደምታዩት እዚህም እዚህ ጋር አለ። እንደዚህ አድርጋችሁ መከፈት ይችላልላችሁ ማለት ነው። እንደምታዩት 945 ሪቪው አለ። ምን ላይ? ትረስት ፓይለት ላይ። ትረስት ፓይለት ሪቪው የሚሰጥ ነው። እኛ የምናየው ለዛሬ ሪቪው እንደምታዩት ሲሚላር ዌብ የሚባል ዌብሳይት አለ። ይሄ ራንክ ለማድረግ የምንጠቀምበት ነው ዌብሳይቶችን። እዚህ ጋር እንደምታዩት 336000 በላይ ቶታል ቪዚት አለው ማለት ነው። በዚህ ወር ብቻ 336 ቶታል ቪዚት አለው። እንደምታዩት ገና ዛሬ አንደኛ ወር 16 ነው፣ ግን እንደምታዩት 336000 ቪው ነው ያለው ማለት ነው ቪዚት ዌብሳይቱ ላይ ማለት ነው። ምን ላይ? ኤርነብል ላይ። የመጀመሪያው አፕ ይሄን ይመስላል። ቪዲዮ ከተመቻችሁ ላይክ አድርጉት፣ ሰብስክራይብ ካላደረጋችሁ ደግሞ ሰብስክራይብ አድርጉ። ወደ ሁለተኛው ዌብሳይት ስንሄድ ሁለተኛው ዌብሳይት ደግሞ buzzbreak.news ይባላል። የዚህንም ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ። እዚህ ላይ ደግሞ ሪድ አርቲክል በማድረግ ሼር ዩር ስቶሪ ኤንድ earn reward ይላል። እዚህ ላይ የምትከፈሉት ደግሞ አርቲክሎችን በማንበብ ቪዲዮዎችን በማየት ነው። እንደምታዩት it's fun to watch and read articles while earning money on it I love it ይላል። እዚህ ጋር እንደምታዩት የምትከፈሉት watching videos እና አርቲክል በማንበብ ነው። አርቲክል ታነባላችሁ፣ ቪዲዮ ታያላችሁ፣ ከዛ ትከፈላላችሁ ማለት ነው። እዚህ ጋር እንደምታዩት ሌላ ሪቪው ደግሞ የተሰጠው nice app I love reading articles and watching funny videos and also it's legit ይላል። legit ነው። እንደምታዩት ይከፍላል። very fast to get ፖይንት ለማግኘትም ቀላል። ወደ ታች ስክሮል ዳውን ታደርጉ እንደምታዩት 10 ሚሊዮን ዩዘርስ አለ ዴይሊ ሃያት የሚለቁ ማለት ነው። 10 ሚሊዮን ዩዘሮች አሉት። እንደምታዩት ከተለያዩ ሀገር ነው፣ ከተለያዩ ቦታ ነው የሚለቁት። እንደምታዩት ቲክቶክ እና ፌስቡክ ፔጅም አላችሁ ጆይን ማድረግ ከፈለጋችሁ። እኛ ጋር ምን ሄደው ወደ ላይ አድርገን ይሄን አፕ ለመጠቀም እንደምታደርጉት እዚህ ጋር ጉግል ፕሌይ አለ፣ እዚህ ጋር ደግሞ አፕ ስቶር አለ። ጉግል ፕሌይን ስናየው እንደምታዩት buzzbreak ይላል። ሪድ ኤንድ ፈኒ ቪዲዮስ ይላል። ኢንስታል ለምትለውን ክሊክ አድርጋችሁ ከጫናችሁ በኋላ አካውንት ከፍታችሁ መጠቀም ነው። ከዛ በኋላ ባነበባችሁና ቪዲዮ ባያችሁ ቁጥር ፖይንት ተሰጣችኋል ማለት ነው። ፖይንት ተሰጣችሁ ደግሞ እሱን ፖይንት ወደ ብር ቀይራችሁ ማውጣት ትችላላችሁ ማለት ነው። የbuzzbreakን ስናይ ከሲሚላር ዌብ ያገኘ ነው። እንደምታዩት ዝቅተኛ ነው ይሄኛው ከሶስቱ አፖች ይሄኛው ነው ዝቅተኛ 141000
ላስት ቪዚቱ 141000 ነው ማለት ነው በዚህ ወር ገና 16 ቀን ያለፈው ብያችኋለሁ ላስት ቪዚቱ ግን 141000 እንደምታዩት 141000 ብዙ ነው ከሲሚላር ዌብ ያገኘነው ይሄን ይመስላል 140000 ላይ እዚህ ጋር 150000 ላይ እንደምታዩት እየቀነሰ እየጨመረ ነው የሚል ቪዋቸው ማለት ነው ግን እዚህ ጋር ደግሞ እንደምታዩት የአርነብሊ ደግሞ 336 ማለት ነው አርነብሊ ላይ እንደምታዩት እዚህ ጋር ሳይን አፕ የምትላለ እዚህ ጋር ደግሞ ሎጊን የምትላለች ሎጊን ሳይን አፕ የምትለውን ከፍታችሁ አካውንት ከፍታላችሁ ማለት ነው ከዛ በኋላ አካውንት የሚጠይቃችሁ ካስገባችሁ በኋላ ሎጊን ብላችሁ ብራችሁን መውሰድ ነው ማለት ነው ሪዋርዶቹን እየሰራችሁ ታስኮቹን ኮምፕሊት ያደርጋችሁ እዚህ ጋር ደግሞ ሪቪው ይሄን ይመስላል እንደምታዩት ወደ በዝብሪክ ሄዱና እንዳልኳችሁ እዚህ ጋር አፕ ስቶር ላይ ማለ ጉግል ፕሌይ ላይ ማለ የፈለጋችሁትን መርጣችሁ ዳውንሎድ አድርጋችሁ አፕሊኬሽኑን መጠቀም ቪዲዮ ከተመቻችሁ ላይክ አድርጉት ወደ አንደኛ ደረጃ ላይ ወደሚገኘው አፕ ከመሄዳችን በፊት ለዚህ ቪዲዮ አዲስ ከሆናችሁ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ የደወል ምልክቱንም ተጫኑ አሁን ወደ አንደኛ ደረጃ ላይ ወደሚገኘው አፕሊኬሽን እንሄዳለን በአንደኛ ደረጃ ላይ የሚገኘው አፕሊኬሽን ሰርቬይ ታይም ይባላል እንደምታዩት get instantly reward with $1 for every survey you complete ይሄ ነው ከፍተኛ ከሶስቱ ከፍተኛ ብር የምታገኙት እዚህ ላይ ነው ማለት ነው እንደምታዩት አንድ ሰርቪስ ሲጨርሱ $1 ይሰጣችኋል ማለት ነው ወደ ታች ያርጋችሁ ስቴት እንደምታዩት you will show you how in less than 1 minute እዚህ ጋር ቪዲዮ አለ እሱን ነክታችሁ አከፋፈቱን ማየት ይችላልችሁ ከፈለጋችሁ ግን እዚህ ጋር ኢንተር አድርጋችሁ ኢሜላችሁን ከዛ ፓስወርድ ካስገባችሁ በኋላ ስታርት ነው የምትለው አነክታችሁ ብቻ መመዝገብ ነው ማለት ነው ወደ ታች ስክሮል ዳውን ስታርጉ እንደምታዩት ትረስት ፓይለት ላይ 4.5 ሪቪው ተሰጥቷል እንደምታዩት አሄሊ ሪኮመንድ ሰርቬይ ታይም ይላል እዚህ ጋር እንደምታዩት የሚከፍሉ ደግሞ ኮይን ቤዝ አለ እዚህ ጋር አማዞን አለ ጊፍት ካርድ አለ እዚህ ጋር ታርጌት ጊፍት ካርድ አለ በፔፓል የሚከፍሏቸዋል በኮይን ቤዝ የሚከፍሏቸዋል ኮይን ቤዝ ማታውቁ ከሆነ እንደ ብሎክቼን መቀየሪያ ነው ቢትኮይን ምናምን የምትከፋፈሉበት ነው ማለት ነው የሚሸጡበት የሚገዙበት ይሄ እንደሱ ቪዲዮ እንዲሰራ ከፈለጋችሁ ኮሜንት ላይ ጻፉልኝ እንደምታዩት get instantly rewarded with $1 for every survey you complete እንደምታዩት survey you want when you need them ትከፈላላችሁ በእያንዳንዱ ሰርቬይ $1 ማለት ነው የዛሬ ቪዲዮ ይመስላል ከተመቻችሁ ይሄን ቪዲዮ ላይክ አድርጉት ለዚህ ቻናል አዲስ ከሆናችሁ ደግሞ ሰብስክራይብ አድርጉ የደወል ምልክቱን ተጫኑት አዲስ ቪዲዮ ሲለቅ ማሳወቂያ እንዲደርሳችሁ ኦንላይን በራሳራ ሌሎችንም ማየት ከፈለጋችሁ ቻናሌ ላይ ገብታችሁ ማየት ትችላላችሁ እንደምታዩት በአሁን ሰዓት 4 ቪዲዮዎች ይገኛሉ ገብታችሁ መመልከት ትችላላችሁ በቀጣይ እስከምንገናኝ ድረስ ቸር ሰንብቱ